ጤና ይስጥልን ተመልካቾች ካሻም ቴሌቪዥን የሳቱ ዜናዎች ደርሷል። ወደ ሳቱ ዜናችን ከመላፋችን በፊት አበይት ነጥቦችን እንጠቁማቸዋለን። ከጥቅምት 20 ጀምሮ በመከላከያ ሰራዊት ቁጥጥር ስር ባሉ አካባቢዎች ከ300 ሚሊዮን ብር በላይ በሆነ ወጪ እርዳታ እየቀረበ መሆኑ ተመላከተ። በዝርዝር እንመለከታለን። የመገናኛ ብዙሃን ተቋማት የአግራዊ ምክክሩን እንዲሳካ ሚናቸውን እንዲወጡ ተጠይቋል። በዝርዝር እንዳስሰዋለን። የአንጋፋው ድምፃዊ የክብር ዶክተር አሊ ቢራ የአስክሬን ሽኝት መርሃ ግብር ተካሄደ። ሌላኛው ጉዳያችን ነው። የፌዴራል ታክስ ይግባኝ ኮሚሽን ባለፉት 3 ወራት ሰጥቻቸዋለሁ ስላላቸው የግብር ይግባኝ ውሳኔ በቢዝነስና ምጣኔ ሀብት ዘገባችን ይዳሰሳል። አፍሪካ የአየር ንብረት ለውጥ ቀውሱን ለመቋቋም የሚረዱ የገንዘብ ድጋፎች እንድታገኝ ጥሪ ቀርቧል። በዝርዝር የምንመለከተው ዓለም አቀፍ ጉዳያችን ነው። ያስተዋወቅናችሁን ዋና ዋና ጉዳዮች ጨምሮ ሌሎች የሀገር ውስጥና የውጭ ዜናዎችንም ይዘናል። እኔ ሀያሉ ለመንህና ዛህራ መሐመድ የዕለቱ ዜና አሳላፊዎች ነን። አብራችሁ እንድትቆዩ በመጋበዝ ወደ ዕለቱ ዜናችን እናልፋለን። ከጥቅምት 20 ጀምሮ በመከላከያ ሰራዊት ቁጥጥር ስር ባሉ አካባቢዎች ከ300 ሚሊዮን ብር በላይ በሆነ ወጪ እርዳታ እየቀረበ መሆኑ ተመላክቷል። ይህንን ያለው የኢትዮጵያ አደጋ ስጋት አመራር ኮሚሽን ሲሆን ከህወሓት ቁጥጥር ወጥተው በመከላከያ ሰራዊት ስር ባሉ ስፍራዎች እርዳታው እየደረሰ መሆኑን ለአሻም ተናግረዋል። የስንዴና አልሚ ምግቦች ስርጭት እየተከናወነ መሆኑን የገለጸው ኮሚሽን እርዳታውን አጠናክሬ እቀጥላለሁ ብሏል። ትብለስ ተስፋይ በጉዳዩ ላይ ዝርዝር አላት። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በትግራይ በአማራና አፋር ዋሳኝ አካባቢዎች ስንዴና የአልሚ ምግብ እርዳታ ያቀረብኩ ነው ብሏል። እንደ ኮሚሽኑ ገለጻ ለራያ አባላ፣ ለአላማጣ ራያ አላማጣ፣ ግድም፣ ኮረም፣ ሽረ፣ አክሱምና ሽራሮ ከ300 ሚሊዮን በላይ የሚገመት እርዳታ እየተደረገ መሆኑን የኮሚሽኑ የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ነግረውናል። ጥቅምት 20 ጀምሮ በአማራና ትግራይ ክልል ንጻ በወጡ አካባቢዎች የምግብ በተለይም የስንዴና የአልሚ ምግብ ድጋፍ እያደረገ ይገኛል። ይህንኑ ድጋፍ አጠናክሮ በመቀጠል በሁለቱም ክልሎች ያው ድጋፉ እየተከናወነ ይገኛል። እስከ ጥቅምት 27 ድረስ እስከ ትናንት ወዲያ ድረስ ያለው መረጃ እንመለከት። አጠቃላይ ስንዴ ለሁለቱም ክልሎች 150,627.5 ኩንታል ተጓጉዟል። አልሚ ምግብ 14,292 ኩንታል ወደ አካባቢው ተጓጉዟል። ይህን ከተጠቃሚዎች አንጻር ስንመለከተው በሁለቱም ክልሎች የስንዴ ተጠቃሚ 371,291 ሰዎች ናቸው ወይም ወገኖች። ከጥቅምት 20 ጀምሮ እየተደረገ ባለው እርዳታ 371,000 የስንዴ ተጠቃሚ እንዳለ የተገለጸ ሲሆን አልሚ ምግብ ተጠቃሚዎች ነፍሰ ጡር እናቶች፣ ህጻናት፣ አራስ እናቶችና አቅመ ደካሞች ናቸው ተብሏል። በዚህም የአልሚ ምግብ ተጠቃሚዎች ቁጥር 952,790 መሆናቸው ተነግሯል። እንደነ ለይቼ ገለጽኩልሽ የአልሚ ምግብ ተጠቃሚዎች በተለይም ህጻናት፣ ነፍሰ ጡሮች፣ እናቶች፣ አጥቢ እናቶች ማለት ነው እና አቅመ ደካሞች ለሆኑ የአልሚ ምግብ ተጠቃሚዎች ደግሞ 952,792 ናቸው። እነዚህ ለሁለቱም ክልሎች የተላኩ ምግብና አልሚ ምግብ ሁለቱም ምግብ ናቸው። ስንዴና አልሚ ምግብ በዝርዝር ለራያ ባላ፣ ለአላማጣ፣ ለራያ አላማጣ፣ ለግደን፣ ለኮረም፣ ለሽሬ፣ ለአክሱም፣ ለሽራሮ ነው የተላኩት። እንግዲህ በሁለቱም ክልሎች የተላከው ምግብና ይሄ ስንዴና አልሚ ምግብ በብረስና ሰላው 342,446,800 ብር ወጪ የተደረገበትና ወደ ክልሎቹ ወደ ሁለቱም ክልሎች የተላከ ነው። ይኸው እንግዲህ አጠቃላይ ድጋፉ እኛ እንደሚታወቀው በየወሩ ነው ድጋፍ የሚደረገው ለአንድ ሰው ያው የሚበቃውን ያህል የስንዴም ሆነ የአልሚ ምግብ አሰጣጡን እንደዚሁ እየታየ በየአካባቢው ካሉት አስተዳደሮች ጋር የኢትዮጵያ አደጋ ስጋት አመራር ኮሚሽን የተጠናከረ ግንኙነት በማድረግ ያው ድጋፉ
እንደ ኮሚሽኑ ገለጻ እርዳታው ከመንግስትና በመንግስት ስር እርዳታ ከመደርጉ መንግስታዊ ባልሆኑ ተቋማት አማካኝነት መሆኑ ተገልጿል። በቀጣይም ከክልል አስተዳደሮችና ከሚመለከታቸው አካላት ጋር በመሆን በየወሩ እርዳታው ይቀጥላል ተብሏል። የህዝብ እንደራሴዎች ምክር ቤት የሁለት ተቋማትን የቦርድ አመራሮች ሹመት መርምሮ አጸደቀ። የህዝብ እንደራሴዎች ምክር ቤት ጥቅምት 29 ቀን 2015 ዓመተ ምህረት ባካሄደው 3ኛ መደበኛ ስብሰባ የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የኢትዮጵያ ፕሬስ ድርጅት የቦርድ ሰብሳቢና አባላትን ሹመት መርምሮ ማጽደቁ ተናግሯል። በህዝብ እንደራሴዎች ምክር ቤት የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌ የሁለቱንም ተቋማት እጩ የቦርድ ሰብሳቢና አባላትን ለምክር ቤቱ ባቀረቡበት ወቅት እጩዎቹ ለአመራርነት ሲመለመሉ እውቀትና ዝንባሌ አሳታፊነትን እንዲሁም ፍላጎትን ዝግጁነትን ታሳቢ ያደረገ መሆኑንም አስገንዝበዋል። ለሁለቱ ተቋማት የቀረቡ እጩ የቦርድ አባላትን ግለ ታሪክ ለምክር ቤቱ ያቀረቡት ሚኒስትሩ በትምህርት ዝግጅታቸውና ባካበቱት የስራ ልምድ ተቋማቱን የመምራት እንዲሁም ሀገርና ህዝብን በብቃትና በቁርጠኝነት ለማገልገልም አቅም ያላቸው መሆናቸውን ገልጸዋል። የምክር ቤቱ አባላት በበኩላቸው ለሁለቱም ተቋማት ለቦርድ ሰብሳቢነትና አባልነት የቀረቡ እጩዎች ኢትዮጵያዊነትን የተላበሱ ሀገርና ህዝብን በብቃትና በትጋት ለማገልገል ቁርጠኛ መሆናቸውን ተናግረዋል። በሌላ በኩል ሹመቶቹ ወደ ምክር ቤቱ ሲመጡ በደንብ ተመርምረው ሊጸድቁ እንደሚገባ ከአዋጁ ጋር የማይጣረሱ መሆናቸውን እንዳለባቸውና የሴቶችን የተሳትፎ ከግምት ውስጥ ያስገባ መሆኑን እንዳለበት የምክር ቤቱ አባላት ጠቁመዋል። የመንግስት ተጠሪ ሚኒስትሩ ከምክር ቤቱ ለተነሱ አስተያየቶች ማብራሪያ በሰጡበት ወቅት የሴቶች ተሳትፎ ላይ ከቁጥር አንጻር የተነሳው ትክክል እንደሆነና እንደ ግብዓት የሚወሰድ መሆኑን ገልጸው በአንጻሩ በእጩነት የቀረቡት የቦርድ አመራሮች ሹመት ከአዋጁ ጋር የማይጣረስ እንደሆነ ለምክር ቤት አባላት አብራርተዋል። የተከበረው ምክር ቤት በእጩነት የቀረቡትን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ ሰብሳቢ አባላት ሹመት ውሳኔ በሶስት ድምፅ ተአቅቦ በአብላጫ ድምፅ ያጸደቀ ሲሆን ለኢትዮጵያ ፕሬስ ድርጅት የቦርድ ሰብሳቢነትና አባልነት በእጩነት የቀረቡለትን ሹመት በውሳኔ በአንድ ድምፅ ተአቅቦ በአብላጫ ድምፅ ማጽደቁን ከምክር ቤቱ ያገኘነው መረጃ ያሳያል። በዚህም የኢቢሲ የቦርድ ሰብሳቢ በመሆን የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ፣ የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ኮሚቴ ዩሱፍ ኢብራሂም የቦርድ አባል ሲሆኑ የኢትዮጵያ ፕሬስ ድርጅት ቦርድ ሰብሳቢነት የተሰየሙት ደግሞ የአፍሪካ አመራር ልህቀት አካዳሚ ፕሬዝደንት የሆኑት ዶክተር ምህረት ደበበ ናቸው። ፕሬዝደንት ሳህለወርቅ ዘውዴ አፍሪካ ባላት እምቅ የተፈጥሮ ሀብት ልክ እንድታድግ የአፍሪካውያን የእርስ በርስ ግንኙነት ሊጠናከር ይገባል አሉ። በአዲስ አበባ እየተካሄደ በሚገኘው ስድስተኛው የአፍሪካ ኢንጂነሪንግ ጉባኤ መክፈቻ ንግግር ያደረጉት ፕሬዚደንት ሳህለወርቅ ዘውዴ የመሰረተ ልማት ፍላጎትና አቅርቦት በፍጥነት እያደገ ነው በማለት ገልጸዋል። አፍሪካ መልማትና መበልጸግ የሚያስችላት የተፈጥሮ ሀብት ቢኖራትም ተባብሮ መስራት አለመቻል ትልቅ ፈተና ሆኖ ቆይቷል ማለታቸውን ኢዜአ ዘግቧል። አህጉሪቱ ያላትን እምቅ አቅም መጠቀም ትችል ዘንድ በአፍሪካውያን መካከል የእርስ በርስ ግንኙነቱ ከዚህ በላይ ማደግ እንዳለበት ገልጸዋል። የአፍሪካ መሐንዲሶች ጉባኤ አፍሪካን በመሰረተ ልማት ለማስተሳሰር ጉልህ ድርሻ እንዳለው የገለጹት ፕሬዝደንቷ ይህ አይነቱ ምክክር ተጠናክሮ መቀጠል አለበት ብለዋል። ኢትዮጵያ የሸገርና አንድነት ፓርክ ፕሮጀክቶችን በመገንባት አፍሪካውያን ኢንጂነሮች አፍሪካን መቀየር እንደሚችሉ አሳይታለች ብለዋል። ጉባኤው በኢንጂነሮች መካከል ጤናማ የውድድር መንፈስ በመፍጠር የአፍሪካን የመሰረተ ልማት ግንባታ ፈጣንና ጥራት ያለው እንዲሆን ያግዛል ያሉት ደግሞ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ናቸው። የአንጋፋው ድምፃዊ የክብር ዶክተር አሊ ቢራ የአስክሬን ሽኝት መርሃ ግብር ተካሄደ። በተለያዩ ቋንቋዎች በ50 ዓመታት ውስጥ ከ200 በላይ ሙዚቃዎችን ያቀነቀነው አንጋፋው ድምፃዊ አሊ ቢራ አስክሬን ሽኝት ጥቅምት 29 ቀን 2015 ዓ.ም አዲስ አበባ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተካሂዷል። አንጋፋው ድምፃዊ አሊ ቢራ በአዳማ አጠቃላይ ሆስፒታል በሕክምና ሲረዳ ቆይቶ በ75 ዓመቱ አልፏል። ፍቃዱ በላይ በዚህ ጉዳይ ላይ ዝርዝር ያሳየናል።
አርቲስት አሊ ብራ የተወለደው በድሬዳዋ ከተማ በ1940 ዓመተ ምህረት ነበር። በልጅነቱ ያደረበትን የሙዚቃ ፍላጎት ለማርካትና የህይወት ጥሪውን የነበረውን ትክክለኛ ጉዞ ለመጀመር በ1954 ዓመተ ምህረት በድሬዳዋ ከተማ የኦሮሞ ባህልና ጥበብ ማሳደግን ዓላማ አድርጎ የተንቀሳቀሰው የአፍረን ቀሉም ባንድ መቋቋሙ ለወጣቱ አሊ ልዩ አጋጣሚ እንደፈጠረለት ይጠቀሳል። በመቀጠልም በኦርኬስትራና በአቤክስ ባንዶች በመጫወት ህይወቱ እስካለፈበት ጥቅምት 27 2015 ዓመተ ምህረት ከ267 በላይ ዘመን ተሻጋሪ ዘፈኖችን ማበርከቱ ይገለጻል። በኦሮምኛ ሙዚቃ አልበም ያሳተመው የመጀመሪያው ድምጻዊ አሊ ብራ የኦሮሞ ሙዚቃ በሙዚቃው ኢንዱስትሪ ገበያ ውስጥ ተገቢ ስፍራ እንዲያገኝ ትልቅ ሚና መጫወቱም ይነገርለታል። ከዚህም በላይ አሊ በተለያዩ የብሔር ብሔረሰቦች ቋንቋዎች በመስፈን ለኦሮሞ ሙዚቃ ብቻ ሳይሆን ለኢትዮጵያ ሙዚቃ እድገት መሰረት የሆኑ ስራዎችን አበርክቷል። አርቲስት አሊ ብራ 7 ቋንቋዎችን ይናገራል። በ6 ቋንቋዎች ማለትም በአፋን ኦሮሞ፣ በሶማሊኛ፣ በአደረኛ፣ በአማርኛ፣ በአረብኛና በስዊድሽ ቋንቋዎች አቀንቅኗል። አርቲስት አሊ ብራ ላለፉት 50 ዓመታት የተለያዩ ሙዚቃዎችን በመጫወት ለኢትዮጵያ ሙዚቃ ኢንዱስትሪ የጎላ ሚናውን ተጫውቷል። አሊ የተዋጣለት የግጥምና የዜማ ደራሲ እንደነበር አብሮ አደጎች ይመሰክራሉ። አንጋፋው ሙዚቀኛ መሐሙድ አህመድ አረበ ከተማው ጭራሽ በአገሩና ትዝ ትዝ እያለኝ የተሰኙ ተወዳጅነቱን ያተረፉ ሙዚቃዎችን ግጥምና ዜማ እንደሰራለት አርቲስቱ መሐሙድ አህመድ በራሱ አንደበት ተናግሯል። ለኔ አንድ ዜማ ናፍቆት ነው የጎዳኝ የሚለውን ዜማ ለኔ ሰጠኝ። አስጠናኝ። ኡድ ይጫወታል፣ ማንዶሊን ይጫወታል፣ ጊታር ይጫወታል። በዚህ መሃል ማንዶሊን ይዞ ነው ትዝ ትዝ ያለኝ የሚለውን ዘፈን የሰጠኝ። አሊ ብራ ከሙዚቃ ስራዎች ባሻገር የተለያዩ ኢንስትሩመንታል ሙዚቃ ተጫዋችና ለወጣት ድምጻዊ እያገዘ ስራዎችን እንደሚያበረታታ የቅርብ ወዳጆች ሲናገሩ ይደመጣሉ። አርቲስት አሊ ብራ በአሜሪካ፣ በአውሮፓ፣ በአውስትራሊያና በመካከለኛው ምስራቅ በመዘዋወር የኢትዮጵያና የህዝቦቿ የጥበብ አምባሳደር በመሆን ማገልገሉ የህይወት ታሪኩ ያስረዳል። ወደ ሀገሩ ከተመለሰ በኋላም አሊ ብራ የህፃናት ትምህርት ፈንድ የተባለ ግብረሰናይ ድርጅት በማቋቋም ወገኑን ያገለገለው አርቲስት አሊ ብራ በጸባዩ ተወዳጅ፣ ትንሽ ትልቅ አክባሪ፣ ቸርና ለተቸገሩ በመስጠት በተግባር ያሳየ ልዩ ተሰጥኦ ያለው ሁለገብ የጥበብ ሰው መሆኑን በተለያዩ አካላት ተገልጿል። አሊ ብራ በሰራቸው የሙዚቃ ስራዎች በርከት ያሉ ሽልማቶችን ከሀገር ውስጥና ከውጭ ሀገራት አግኝቷል። በዓለም አቀፍ ደረጃ እውቅና ያላቸው ከመቶ በላይ ሽልማቶችን መውሰዱም ተገልጿል። በ1990 ዓመተ ምህረት በካናዳ ቶሮንቶ በተካሄደው የሙዚቃ ድግስና ውድድር ምርጥ የአፍሪካ ሙዚቀኛ በመባል የሀገሪቱን ትልቁን ሽልማት የወሰደበትና በኢትዮጵያ የህይወት ዘመን ሽልማትም ከነዚህ ውስጥ ይገኙበታል። ከሀገር ውስጥም በጠቅላይ ሚኒስትር አብይ አህመድ የአንጋፋው የኪነ ጥበብ ሰው ሽልማት ተሸልሟል። የኦሮሚያ ብሔራዊ ክልላዊ መንግስት የላቀ አገልግሎት ላበረከቱ የህዝብ ባለውለታዎች የሚሰጠውን ታላቅ የክብር ኒሻን፣ መኖሪያ ቤትና ቪኤት መኪናም ወስዷል። አንጋፋው አርቲስት አሊ ብራ ከጅማና ድሬዳዋ ዩኒቨርሲቲዎችም የክብር ዶክትሬት ዲግሪ ተበርክቶለታል። ከዚህም ባሻገር የጅማ ዩኒቨርሲቲ የሙዚቃ ትምህርት ቤት በስሙ ሰይሟል። በአዳማ ከተማ ውስጥ መንገድ፣ ድሬዳዋ ውስጥ ደግሞ ፓርክ በስሙ ተሰይሞለታል። ድምጻዊ አሊ ብራ በአዳማ አጠቃላይ ሆስፒታል በሕክምና ሲረዳ ቆይቶ በ75 ዓመቱ ከዚህ ዓለም በሞት ተለይቷል። ቢሾፍቱ ከሚገኘው የአርቲስቱ አሊ ብራ መኖሪያ ቤት ጀምሮ በወዳጅነት አደባባይ የክብርና የጀግና ስንብት ከተደረገለት በኋላ አስከሬኑ ወደ ትውልድ ቦታው ድሬዳዋ ተሸኝቷል። በአርቲስቱ ሕልፈት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በአንጋፋውና ታዋቂው ድምጻዊ ክቡር ዶክተር አርቲስት አሊ ብራ ከዚህ ዓለም በሞት በመለየቱ የተሰማቸውን ሐዘን ገልጸዋል። ከመቃብር በላይ ትቶ የሄደውን መልካም ስምና በርካታ ስራዎቹ ሲታወስ ይኖራሉ ያሉት ፕሬዝዳንቷ ለቤተሰቡ፣ ለወዳጅ ዘመዶቹና ለአድናቂዎቹ መጽናናትን እመኛለሁም ብለዋል። ጠቅላይ ሚኒስትር አብይ አህመድም የአርቲስቱን ሕልፈት ተከትሎ ባስተላለፉት የሐዘን መልእክት የአንጋፋው ድምጻዊ አሊ ብራ ሕልፈት ለኢትዮጵያ ጉዳት ነው ብለዋል። በዜማዎቹ ህብረትን፣ ጽናትና ባህልን አቀንቅኗል፣ ለብዙዎቹ ማርያ ሆኗል ብለዋል። ላደረከው ሁሉ ኢትዮጵያ ታመሰግናለች ሲሉም ጠቅላይ ሚኒስትር አብይ የሐዘን መልእክታቸውን አስተላልፈዋል። የኢፌዴሪ መከላከያ ሚኒስትር፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ የአዲስ አበባ ከተማ መስተዳድር ከንቲባና ሌሎች በርካታ ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ ሌሎች የሙያ አጋሮችና ወዳጅ ዘመዶቹ በአርቲስቱ ሕልፈት የተሰማቸውን ሐዘን አስመልክቶ መልእክት አስተላልፈዋል። አሻም በአርቲስቱ አሊ ብራ ሕልፈተ ሕይወት የተሰማትን ሐዘን የገለጸች ለቤተሰቦቹ፣ ለወዳጅ ዘመዶቹና ለሙያ አጋሮቹ መጽናናትን ትመኛለች።
መንግስት በኮንሶና በአጎራባች ወረዳዎች ለሚገኙ ተፈናቃዮች የተደራጀ ወሳኝ ኩነት የምዝገባ ስርዓት ማከናወንን ጨምሮ ለተደጋጋሚ መፈናቀል መንስኤ ለሆኑ ጉዳዮች ዘለቄታዊ መፍትሄ ሊያፈላልግ ይገባል ተባለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በኮንሶ ዞንና በሶስት ልዩ ወረዳዎች በሚገኙ የሀገር ውስጥ ተፈናቃዮች የሰብአዊ መብቶችን አያያዝ ሁኔታ ላይ ከሐምሌ 24 እስከ ነሐሴ 6 2014 ዓ.ም ምህረት ክትትል በማከናወን ያዘጋጀውን 21 ገጽ ሪፖርት ይፋ አድርጓል። ካራት ዙሪያና ሰገን ዙሪያ ወረዳዎች በሚገኙ ሶስት ቀበሌዎች በመጠለያ ጣቢያ ውስጥና ከተቀባይ ማህበረሰብ ጋር ተፈናቅለው የሚኖሩ ተፈናቃዮች ከአሌ ወረዳ ቀርቀርቴ ቀበሌ ተፈናቅለው በደቡብ ኦሞ ዞን በነመጻይ ወረዳ እጭቴ ቀበሌ ቴሌታወር እንዲሁም በአማሮ ወረዳ ልዩ ወረዳ በኬሌ ቀበሌና በአማሮ ኬሌ ከተማ የሚገኙ ተፈናቃዮች በክትትሉ መሸፈናቸው ተገልጿል። ክትትል በተደረገባቸው አካባቢዎች በአጠቃላይ የተመዘገቡ 145933 የሀገር ውስጥ ተፈናቃዮች ያሉ ሲሆን ከነዚህም መካከል 53400 ተፈናቃዮች በኮንሶ፣ 40000 ተፈናቃዮች በደራሼ፣ 8331 ተፈናቃዮች በአሌና 44202 ተፈናቃዮች በአማሮ የሚገኙ መሆኑንም በሪፖርቱ ተካቷል። ተፈናቃዮች በግጭትና በመፈናቀል ሂደት ወቅት የሞቱና የአካል ጉዳት የደረሰባቸው ሰዎች መኖራቸውን፣ በሴቶች ላይ ጾታዊ ጥቃት መፈጸሙ፣ የአካል አቅማቸው የተዳከመ አረጋውያንና ለመሸሽ ያልቻሉ አካል ጉዳተኞች ላይ ድብደባና እንግልት መድረሱ፣ እንዲሁም ቤቶቻቸው፣ ንብረቶቻቸው፣ ከብቶቻቸውና ሰብሎቻቸው መውደማቸውና መዘረፋቸውን በሪፖርቱ ተጠቅሷል። ተፈናቃዮቹ ምዝገባና ሰነድን በሚመለከት በየጊዜው ወቅታዊ የሚደረግ የመረጃ አያያዝ ስርዓት አለመኖሩን እንዲሁም የመታወቂያ ካርድን ጨምሮ የወሳኝ ኩነት ምዝገባ አገልግሎት አለመኖሩን በተፈናቃዮች የሰብአዊ መብቶች ጥበቃ ላይ ያሳደረውን አሉታዊ ተጽዕኖ አካቷል። ዘላቂ መፍትሄን አስመልክቶ መንግስት በቀድሞ የመኖሪያ አካባቢያቸው አስተማማኝ ጸጥታና ደህንነትን በማረጋገጥና መደበኛ ኑሮ ለማስጀመር የሚያስችል ሁኔታ በመፍጠር ወደ ቀያቸው እንዲመልሳቸው የጠየቁ ተፈናቃዮች ቢኖሩም ይህንን ለማሳካት የሚያስችል የጸጥታ ሁኔታ ባለመኖሩ መመለስ አለመቻላቸውን ኮሚሽኑ በሪፖርቱ ገልጿል። በአንጻሩ ተፈናቅለው በሚገኙበት ወረዳ መንግስት በቋሚነት የመኖሪያና የእርሻ ቦታ ሰጥቷቸው መኖር የሚፈልጉ የሀገር ውስጥ ተፈናቃዮች መኖራቸውን በክትትል ሪፖርቱ አካቷል። የመገናኛ ብዙሃን ተቋማት የአገራዊ ምክክሩ እንዲሳካ ሚናቸውን እንዲወጡ ተጠየቀ። ለስኬታማ የኢትዮጵያ ሀገራዊ ምክክር የመገናኛ ብዙሃን ሚና በሚል መሪ ሀሳብ በኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት፣ በኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት እና በኢፌዴሪ ሰላም ሚኒስቴር አዘጋጅነት ውይይት ተካሂዷል። በመድረኩ ላይ በኢትዮጵያ ይካሄዳል ተብሎ በሚጠበቀው ሀገራዊ ምክክር ኮሚሽን ላይ የሚዲያዎች ሚና ከፍተኛ በመሆኑ ይህ ሚናቸውን እንዲወጡ ተጠይቋል። በረከት አካሉ ይህን አዘጋጅቷል። ሲወርዱ ሲዋረዱ ለመጡ ቅራኔዎችና ፈርጀ ብዙ ወቅታዊ አለመግባባቶች ለማድረግ ይረዳል ተብሎ የሚጠበቀው ሀገራዊ የምክክር መድረክ በቀጣይ ዳር ወር ይጀመራል። ከዚህ አስቀድሞ የተለያዩ የሀሳብ ልውውጦች በባለድርሻ መካከል እየተካሄደም ይገኛል። ለዚህም ይረዳ ዘንድ በጥቅምት 7 ቀን 2015 ዓ.ም የሰላም ሚኒስቴር፣ የፖለቲካ ፓርቲዎች የጋራ ምክር ቤትና የሲቪል ማህበረሰብ ድርጅቶች ህብረት በጋራ መስራት የሚያስችላቸውን ስምምነት ተፈራርመዋል። ሶስቱ ባለድርሻዎች ለተጠባቂ ውይይት ይረዳል የተባለው መድረኮች በማዘጋጀት ላይ ይገኛሉ። ጥቅምት 9 ቀን 2015 ዓ.ም ለስኬታማ አገራዊ ምክክር የመገናኛ ብዙሃን ሚና በሚል ከመገናኛ ብዙሃን የስራ ኃላፊዎች ጋር ውይይት ተካሂዷል። ይህ ሁሉን አካታች የውይይት መድረክ አስፈላጊነትን በተመለከተ አሻሚ ያነጋገራቸው ባለሙያዎችና የመንግስት የስራ ኃላፊዎች ምልከታቸውን አጋርተዋል። እንግዲህ የአገራዊ ምክክር ኮሚሽን ወይም አገራዊ ምክክር በዋነኛነት ከፖለቲካ ቀውሶች፣ ከፖለቲካ ችግሮች፣ ከጦርነት የመውጫ መንገድ ነው፣ የፖለቲካ መንገድ ነው። ስለዚህ ሁሉ ነገር አልጋ በአልጋ ሆኖ አይደለም አገራዊ ምክክር የሚካሄደው። የበርካታ ሀገሮችን ልምዶች ያየን እንደሆነ አገራቱ ራሳቸው አገራዊ ምክክርን ሎንች የሚያደርጉት ከነዚህ ቀውሶች፣ ከነዚህ የፖለቲካ ችግሮች ለመውጣት ነው። ስለዚህ
እነዚህ የፖለቲካ ችግሮች ባሉበት ኮንቴክስት ነው ማለት ነው አገራዊ ምክክር የሚካሄደው ፍክርን ለማስኬድ የሚያስችሉ አውድ ግን መፍጠር ያስፈልጋል በኢትዮጵያ ሁኔታ አገራዊ ምክክር የሚያስፈልግበት ሁለት ወሳኝ ምክንያቶች አሉ አንደኛው ነባር ችግሮች ናቸው በኢትዮጵያ ውስጥ ለዘመናት የተከማቹ ያልተፈቱ የትርክት የሀገረ መንግስት እይታ የሀገራዊ መገለጫዎች ጉዳይ እና ሌሎች በጣም በርካታ ጉዳዮች የሚያከራክሩ አሉ። አንዳንዶቹ መሰረት አላቸው በጣም አብዛኛው ደግሞ ግልጽነት ስላልተፈጠረባቸው አንድ ቋንቋ ያወራን ግን ደግሞ ምንነት አርክባቸው ጉዳዮች ናቸው አገራዊ ምክክር ሲናደርግ በወሳኝ መልኩ መግባባት እንችላለን ገነኛ ብዛን የሀገራው ምክክር ኮሚሽኑ የስራይዳቶች ወደ ህብረተሰው እንዲደርሱና በሀገርቱ የጋራ መግባባት እንዲኖር ከማድረግ ማንሳር ትልቅ ሚና አላቸው ነው የሚሉት ኢትዮጵያ ውስጥ መተማመን እንዲመጣ ኢትዮጵያ ውስጥ አገራዊ መግባባት እንዲረጋጋት ኢትዮጵያ ውስጥ የተጀመረው ሀገራዊ ምክክር መልኩን ይዞ እንዲሳካ ለማድረግ ሚዲያዎች ትልቅ ሚና አላቸው ትልቅ ሚና አላቸው የምንጋጨው የምንገዳደለው በተጨባጭ ሁኔታ ላይ ተመስርተን አይደለም በተለያየ አቅጣጫ በሚቀረጹ ትርክቶች ናቸው አንዱ ወገን የጥላቻ ወገን መልእክት ወይም ትርክት ናሬሽን ይቀርጽና ይለቃል ሌላኛው ደግሞ ያንን ለመከላከል በሌላ ይለቃል ከዛ የተነሳ መሬት ላይ አብሮ የኖሩ የተጋቡ የተዋለዱ ለዘመናት አብሮ ይበሉ የጠጡ ወንድምና እህቶች ተላይቷል ተገዳደሉአል እንጭምር እኛ ሚዲያ ናሽናል ኢንተረስት የሚባለውን ማወቅ አለባቸው ትግራይ ሊሆን ይችላል ያለው አማራ ክልል ሊሆን ይችላል አፋር ሊሆን ይችላል ኦሮሚያ ሊሆን ይችላል አገራዊ ሚዲያ ሊሆን ይችላል ናሽናል ኢንተረስት ወይም አገራዊ ጥቅም የሚባለውን ነገር ማወቅ አለባቸው ሚዲያ ለአገራዊ ምክክሩ በጣም ብዙ ሚና ነው የሚኖረው ምክንያቱም ትልቁ የሚዲያ አቅም በህዝብና ይህንን ጉዳይ በሚያነሱ በሚያካሂዱ መብሰዎች መካከል ድልድይ ሆኖ ማገልገል ስለሆነ ሰዎች በአገሪቱ ውስጥ ያሉ የተለያዩ አካላት ያላቸውን የተለያየ አስተሳሰብ አንድ ላይ አምጥተው ለሀገር በሚመች መልኩ ቀርጸው የጋራ የሆነ አመለካከት የጋራ የሆነ አካሄድ በመፍጠር ሀገሪቷን ለብዙሃን በመተመች መልኩ እንድትቀርጽ የማረግ ሂደታቸውን ሚዲያ በከፍተኛ ደረጃ ያግዛል ነገሪቱ አገራዊ ምክክሩ ምንድነው የሚለውን ነገር ሂደቱን ስለዛ ህዝቡ ያለውን ግንዛቤ ማማሳደግ በኩል ትልቅ ሚና ይጫወታል በሀገርቱ የሚደረገው ምክክር ሂደት ላይ አንስተተፍም ያሉ የፖለቲካ ፓርቲዎች ወደ መድረኩ እንዲገቡ ለማድረግ የተሰራ መሆኑን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አስታውቋል። ወደ 10 የሚጠጉ ኢትዮጵያ ውስጥ ያሉ ፖለቲካ ፓርቲዎች በአመሰራረቱና በተወሰኑ ኢሹዎች ላይ አንድ የሀገራዊ ምክክር ኮሚሽን መርሆች ላይ ጥያቄ ስላላቸው በዚህ ሀገራዊ ምክክር ውስጥ አንሳትፍም የሚል እምነት አላቸው እንጂ ሀገራዊ ምክክር ለኢትዮጵያ ጠቃሚ እንደሆነ እነሱም ያምናሉ። ከነሱም ጋር በተወሰኑ ኢሹዎች ላይ እየተነጋገርን እንገኛለን። በዚህ ሰዓት የጋራ ምክር ቤቱ በዚህ ሀገራዊ ምክክር ውስጥ አንድም የፖለቲካ ፓርቲ መቅረት የለበትም የሚል እምነት አለ በእኛ በኩል። ስለዚህ በሂደት ወደፊት እንግዲህ በመናደርገው ምክክር የተወሰኑ ጥያቄዎችን ለመመለስ እኛም ጥረት እያደረግን እንገኛለን። አብዛኛው ሌሎችን ፓርቲዎች በሂደቱ ላይ ጥያቄ ነበራቸው። ነገር ግን በሂደት እነዚህ ጥያቄዎች እየተመለሱ የተባለው ውጤት ይገኛል የሚል እምነት ስላላቸው በምክክሩ ላይ ለመሳተፍ ብዙዎቹ ፍላጎት እንዳሳዩ በእኛም ምክክር ወቅት ያየነው ነገር ነው። የመከከሪ ዳቱ እንዲሳካ ህብረተሰቡ በሀገራዊ ጉዳዮች ላይ ትኩረት ማድረግ አለበት የተባለ ሲሆን በሀገርቱ ያሉ መገናኛ ብዙሃን ሂደቱን በመደገፍ ለሀገራዊ ምክክሩ አስተዋጽኦ እንዲያበረክቱ ጥሪ ቀርቧል። እንግዲህ ሀገሪቷ ሰፊ ነች።
ይህን ሰፊ አካባቢ ለመሸፈን በተወሰኑ ሚዲያዎች መስራት በቂ አይደለም። ነገር ግን ጥቂት ራሳቸውን ያደራጁ ትልቅ ቦታ ላይ ደረሱ ሚዲያዎች እንዳሉ ሁሉ ጀማሪዎች ብዙ መስራት ፍላጎት ያላቸው አቅሙ የሚያንሳቸው የሚዲያ ተቋማት በየቦታው አሉ። እነዚህ ተቋማት መጠቀም አስፈላጊ መስሎ ይታየኛል። በተለይ በዚህ በአገራዊ ምክክር ሂደቱ ላይ የራሳቸውን አስተዋጽኦ እንዲኖራቸው አቅማቸውን መገንባት ላይ እዚህ ላይ በዚህ ጉዳይ ላይ የሚሳተፉበት ሰዓት ላይ አስፈላጊውን ድጋፍ የማድረግም ነገር ቢኖር ምክንያቱም በጥቂት ሚዲያ ብቻ ሰርተን ብሮድ ቤዝ እንዲኖረው ህዝብ ዘንድ ታች ወርዶ ህዝብን እንዲያነጋግር ማድረግ በጣም ከባድ ነው የሚሆነው። የሐሳብ ብዝሃነት ፈተና ማናው ስጋት አይደለም ማለት ኢትዮጵያ ብዝሃ ባህለ ብዙ ሀገር ናትና ዳይቨርሲቲ በአገራችን ትሬዥር ነው ማለት እሴት ነው እንጂ ስጋት አይደለም። ነገር ግን በጣም ዋልታረገጥ የሆኑ አመለካከቶች አስተሳሰቦች ይንጸባረቃሉ። እነዛን እንዴት ማረቅና ወደ አማካይ ማምጣት ይቻላል የሚለው ነው ወሳኙ ነገር። አገራዊ ምክክር ስለሆነ አገራዊ ጉዳዮች ላይ ትኩረት እንዲያደርጉ ይተበቃል። አገራዊ የሆኑ መሰረታዊ ጉዳዮች ላይ ተነጋግሮ ጊዜንም ጉልበትንም ገንዘብንም አገራዊ በሆኑ ጉዳዮች ላይ ኢንቨስት ማድረግ አስፈላጊ ነው። የሲቪክ ማህበረሰብ ድርጅቶች ምክር ቤት ከየትኛውም ወገንተኝነት የጸዳ ስለሆነ ለሀገራዊ ምክክሩ ከፍተኛ አስተዋጽኦ አለው ሲሉ የምክር ቤቱ ዳይሬክተር ገልጸዋል። ማለት ነፃና ገለልተኛ ሆኖ ህዝብን ማገልገል ይተበቅብናል እና ይሄ ደግሞ አይነተኛ ሚና ማለት የማይተካ ሚና ነው ያለን ማለት ነው። የፖለቲካ ፓርቲዎችን ማየት እንችላለን። በአንደኝነት እነሱ የሚያልሟቸው ከዚህ የተለየ ደግሞ ፕሪንሲፕልም አካሄድም ነው የሚኖራቸው ማለት ነው። ስልጣንን ያስባሉ። በስልጣን ደግሞ ተወክለው ተመርጠው ደግሞ ሀገርን ማስተዳደር የሚል አላማ ያላቸው ናቸው። ከዚህ አንጻር የኢትዮጵያ የሲቪል ማህበረሰብ ድርጅቶች ኢን ፕሪንሲፕል እንዲህ አይነት ሚሽንም ፍላጎትም የላቸውም። ስለዚህ ለፕሪንሲፕሎቻቸው ነው ተገዥ የሚሆኑት ማለት ነው። ስለዚህ ይሄ ፕሪንሲፕል ደግሞ ሀገራዊ ምክክር ኮሚሽኑም ይሁን እንደገና ደግሞ ሰላምን ለማምጣት የሚሹ አካላት በጣም ወሳኝ የሆነ ፕሪንሲፕል ነው ማለት ነው። ስለዚህ ይህንን ድጋፍ ለማድረግ የማይተካ ሚና አለን ብለን እናስባለን። በተባበሩት አረብ ኤምሬቶች የኢትዮጵያውያንን ቀን በመጪው ህዳር 10 ቀን 2015 ዓመተ ምህረት ለማክበር ዝግጅት እየተደረገ መሆኑ ተገለጸ። ኢትዮጵያውያን በየአመቱ አቡዳቢና ዱባይ አብሮነታቸውን የሚያጠነክሩበትን የኢትዮጵያውያንን ቀንን የሚያከብሩ መሆኑ የተገለጸ ሲሆን ዘንድሮም በመጪው ህዳር 10 ቀን 2015 ዓመተ ምህረት በደመቀ ሁኔታ ለማክበር ዝግጅት እየተጠናቀቀ ይገኛል ተብሏል። ቀኑ በተለያዩ መርሃ ግብሮች የሚከበር ሲሆን ባህልና የተለያዩ ኪናዊ ሁኔታዎችን ጨምሮ በአገራዊ ወቅታዊ ጉዳይ ላይ ምክክር በማድረግ ጭምር እንደሚከናወን ተገልጿል። ዝግጅቱን አስመልክቶ በተባበሩት አረብ ኤሚሬቶች የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌማን ደደፎ እንዳሉት በአረብ ኤሚሬቶች የሚኖሩ ኢትዮጵያውያን በተለያዩ መልኮች ሳያቋርጡ አገራቸውን እያገዙ እንደሆነ ገልጸዋል። ይበልጥ ለህዳሴ ግድብና ባለፉት 2 ዓመታት በነበረው ጦርነት የላቀ እገዛ ማድረጋቸውን ተናግረዋል። የዘንድሮ የኢትዮጵያውያንን ቀን የሚከበረው ሲካሄድ የነበረው ጦርነት በማቆም በድርድር ለመፍታት የሰላም ስምምነት በተፈረመ ሰሞን የሚካሄድ መሆኑን የጠቀሱት አምባሳደሩ በዓሉ የኢትዮጵያውያኑና ትውልደ ኢትዮጵያውያኑ ለሀገር መልሶ ግንባታ በሚኖራቸው ቀጣይ አስተዋጽኦ የሚመከርበት እንደሆነም ገልጸዋል። ኢትዮጵያውያኑ እንደቀደመው ጊዜ ሁሉ በቀጣይ ባካበቱት እውቀትና ባላቸው ሀብት ሀገራቸውን እንዲያለሙ ለማድረግ ኤምባሲው እየሰራ እንደሆነ አስታውቀዋል። በሀገር ውስጥ ያለውን ሁኔታ ማመቻቸት ይበልጥ ደግሞ የመልካም አስተዳደር ችግሮችን በመቅረፍ ላይ በትኩረት ሊሰራ እንደሚገባ ማስገንዘባቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል።
ክብሯን ተመልካቾቻችን ያሻምን ዜናዎች እየተከታተላችሁ ስለሆነ እናመሰግናለን። አሁንም ዜናዎቹ እንደቀጠሉ ናቸው። ሩዋንዳ የኮንጎ ተዋጊ ጀት ያየር ክልልን ጥሶ ገብቷል ስትል ከሰሰች። የዲሞክራቲክ ሪፐብሊክ ኮንጎ ተዋጊ ጀት የሩዋንዳ ያየር ክልል ውስጥ መግባቱን የሩዋንዳ መንግስት ገልጾ ሩዋንዳ አስቆጪ ስትል ኮንጎ ደግሞ ድርጊቱ ስህተት ነው ማለቷን አፍሪካ ኒውስ ዘግቧል። ሰኞ ማለዳ የሱካይ 25 ተዋጊ ጀት የሩዋንዳ ያየር ክልልን ጥሶ በሩዋንዳ መራባይ ግዛት ሩባቡ አየር ማረፊያ ለአጭር ጊዜ መበሩን የሩዋንዳ መንግስት በሰጠው መግለጫ ያስታወቀ ሲሆን ምንም አይነት ወታደራዊ እርምጃ አልተወሰደም ብሏል። አውሮፕላኑ ትጥቅ ያልነበረውና በደንበር አካባቢ ያስለላ ተልእኮ ላይ ያለ በአጋጣሚ ወደ ሩዋንዳ አየር ክልል ገብቷል ሲል የኮንጎ መንግስት በመግለጫው ተናግሯል። በተያዘው አመት የኤም 23 አማጽያን በመስራቃዊ ኮንጎ ጥቃታቸውን ካጠናከሩ በኋላ ኮንጎና ሩዋንዳ መካከለ አለማግባባት መፈጠሩን ዘገባው አስተውሏል። በግብጽ አልሻሪካም ከተማ በሚደረገው ኮፕ 27 ያየር ንብረት ለውጥ ጉባኤ የተለያዩ ሀገራት መሪዎች ተገኝተዋል። የተባበሩት መንግስታት ድርጅት ዋና ጻፊ አንቶኒዮ ጉቴሬዝ ያየር ብክለትን ለመከላከል አሜሪካና ቻይና ተባብረው እንዲሰሩ ጥሪ አቅርበዋል። ሌሎችም መሪዎች በጉባኤው የመክፈቻ ንግግር አድርገዋል። አፍሪካን ወክለው የተገኙ መሪዎችም ባየር ንብረት ለውጥ ክፉኛ ሰለባ የሆነችው ሀገሪቱ ተጨማሪ የገንዘብ ድጋፍ እንዲደረግላት ጠይቀዋል። ቴድሮስ ፍቅሩ ተጨማሪ ያለው። ከሰባት አመታት በፊት የፓሪሱ ስምምነት በኮፓ የዓለምን ያየር ብክለት ለመቀነስ በ196 ሀገራት ተፈረመ። እንደ የተባበሩት መንግስታት ድርጅት ከሆነ የፓሪሱ ስምምነት ባየር ንብረት ለውጥ ላይ በጋዊ መልኩ አስገዳጅነት ያለው ዓለም አቀፍ ስምምነት ነው። ሀገራቱ የፈረሙት ስምምነት አላማውም የዓለም ሙቀት መጨመር ከ2 ሴንቲግሬድ በታች እንዲሆን ማድረግ ነው። የእያንዳንዱ ሀገር በካይ ልቀቶችን ለመቀነስ ሀገራት ቃል ይገቡበት ታሪካዊ ስምምነት ነበር። በግብጽ አልሻሪክም ከተማ እየተካሄደ በሚገኘው ኮፕ 27 የዓለም የአየር ንብረት ጉባኤው ከባቢ አየርን የሚበክሉ ጋዞች መጠን ቀነሳን፣ በዓለም ሙቀት መጨመር ምክንያት ችግር ውስጥ የወደቁ ታዳጊ ሀገራትን በገንዘብ የመደገፍ ጥያቄዎች ይተላለፉበታል ተብሎ ይጠበቃል። በጉባኤው ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የዓለም ሀገራት መሪዎች እየተሳተፉበት ይገኛሉ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ለዓለም አቀፍ የአየር ንብረት ጉባኤ ለተሰበሰቡ መሪዎች ባስተላለፉት መልእክት ዓለም ወደ አየር ንብረት ጋንም በሚወስደው ጎዳና ላይ ናት በማለት የአየር ንብረት ለውጥ የክፍለ ዘመናችን ዋነኛ ጉዳይ ነው ሲሉ ተናግረዋል። ቻይናና ዩናይትድ ስቴትስን ችግሩን ለመቀልበስ ተባብረው እንዲሰሩም በጉባኤው ላይ ጠይቀዋል። የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ጉባኤውን በከፈቱበት ንግግራቸው ወቅታዊውን የዓለምን የአየር ሁኔታ አደገኛ በማለት ገልጸዋል። ይህን ሁሉ የምናስወግድበት ዛሬ አይደለምን በማለት ጠይቀው ወደ ኋላ ለማለት ጊዜ የለም፣ ለማመንታት ምንም ቦታ የለም ሲሉ ጥሪያቸውን አስተላልፈዋል። አክለውም ለመጪው ትውልድ ሲባል ሁሉም ሰው ኃላፊነቱን የሚወጣበት የመጨረሻ እድል ነው ብለዋል። የተባበሩት አረብ ኤሚሬትሶች መሪ ሼክ ሙሐመድ ቢን ዛይድ አልናህያን የአየር ንብረት ለውጥ በዓለም መረጋጋትና ጸጥታ ላይ ተጽዕኖ እያሳደረ መሆኑን ገልጸዋል። የወደፊት ትውልዶች የወደፊት እጣ ፈንታ ዛሬ በምንወስዳቸው እርምጃዎች ላይ እየተመሰረተ ነው ሲሉ አክለዋል። የአፍሪካ ሀገራት የአየር ንብረት ቀውሱን ለመቋቋም የሚረዱ የገንዘብ ድጋፎችን ለማግኘት በፈረንጆቹ ከህዳር 6 እስከ 18 በግብጽ እየተካሄደ በሚገኘው 27ኛው የተባበሩት መንግስታት የአየር ንብረት ለውጥ ማዕቀፍ ጉባኤ ላይ ቁልፍ አጀንዳ እንደሚሆን ይጠበቃል። የአፍሪካ ልማት ባንክ ፕሬዝዳንት አኪኖሚ አዴሲና በጉባኤው ባቀረቡት ሪፖርት አፍሪካ ከአመታዊ የአየር ንብረት ፋይናንስ 18 ቢሊዮን ዶላር ታገኛለች፣ ነገር ግን አህጉሪቱ ከሙቀት መጨመር ጋር ተያይዞ የሚደርሰውን ውድመት ለመቋቋም 128 ቢሊዮን ዶላር በየአመቱ ያስፈልጋታል ብለዋል። አዴሲና አፍሪካ የአየር ንብረት ለውጥን ለመደገፍ ደግሞ በአመት 41 ቢሊዮን ዶላር በኢኮኖሚ ቁልፍ በሆኑት በግብርና፣ በኢነርጂ፣ በውሃ፣ በጤና እና በደን ልማት ላይ ለመስራት እንደሚያስፈልጋት ተናግረዋል። በሚያስፈልገውና በሚለቀቀው የፋይናንስ መጠን መካከል ከ110 ቢሊዮን ዶላር በላይ ልዩነት እንዳለ አንስተው እንደ ከባድ ድርቅና ጎርፍ ያሉ አደጋዎችን መቋቋም የሚችሉ መሰረተ ልማቶችን እና የምግብ አሰራሮችን ለመዘርጋት የአፍሪካ ሀገራት በኮፕ 27 ጉባኤ ላይ ከበርካታ አበዳሪዎችና ከበለጸጉ አጋሮች ተጨማሪ በጀቶች
ሰዎችን እንዲፈልጉ ግፊት ማድረግ እንዳለባቸው አጽንኦት ሰጥተውበታል። አፍሪካ ለዓለም አቀፍ የሙቀት አማቂ ጋዝ ልቀቶች የምታበረክተው አስተዋጽኦ አነስተኛ ቢሆንም በተለያዩ የአየር ንብረት ድንገተኛ አደጋዎች በማስተናገድ ላይ ነች ብለው በስነ ምህዳርና በኑሮ ላይ የህልውና ስጋት እየፈጠረች መሆኑን ያቀረቡት ሪፖርት አመላክቷል። በ2030 ቻይናን ጨምሮ ታዳጊ ሀገራት የዓለም ሙቀት መጨመርን ለማስቆምና ጉዳቱን ለመቋቋም ከ2 ትሪሊዮን ዶላር በላይ ኢንቨስትመንት ያስፈልጋቸዋል ሲል የተባበሩት መንግስታት መግለጹ አይዘነጋም። ይህ ማለት ሀገራት ከግሉ ሴክተርና ከበጎ አድራጎት ድርጅቶች የአየር ንብረት ለውጥን የመቋቋም አቅምን ለመገንባት በተመጣጣኝ ዋጋ ዘላቂነት ያለው ፋይናንስ ማግኘት አለባቸው ተብሏል። በሪፖርቱ ፋይናንስ ብቻውን በቂ እንዳልሆነና ለአየር ብክለት ከፍተኛ ተጽዕኖ በሚያደርጉ ሀገራት ዘንዳ ከፍተኛ ተጽዕኖ በመደረግና ከትክክለኛ መሳሪያዎችና ጥሩ ፖሊሲዎች መቀረጽ እንዳለባቸው ተነግሯል። ከዚህ ቀደም በአፍሪካ ለመጨረሻ ጊዜ የተስተናገደው ኮፕ 22 በፈረንጆቹ 2016 በሞሮኮ ነበር የተካሄደው። የዘገባው እማኞች አልጀዚራ፣ ሲጂቲኤን፣ ኦል አፍሪካን ዶት ኮም፣ ዘኢስት አፍሪካ ናቸው። ሰሜን ኮሪያ በዩክሬን ጦርነት ሞስኮን በመድፍ መሳሪያ ትደግፋለች በሚል ከአሜሪካ ለቀረበባት ውንጀላ ምላሽ መስጠቷ ተገለጸ። የሰሜን ኮሪያ ከፍተኛ የመከላከያ ባለስልጣን እንደተናገሩት ፒዮንግያንግ ለሩሲያ ምንም አይነት መሳሪያ እንደማታቀርብና ወደፊትም ይህን ለማድረግ እንደማትፈልግ መናገራቸው ተዘግቧል። ዩናይትድ ስቴትስ በሞስኮና በፒዮንግያንግ መካከል መሰረተ ቢስ የጦር መሳሪያ ግዢ መረጃ ያለማቋረጥ እያሰራጨች ነው ሲሉ በሰሜን ኮሪያ የመከላከያ ሚኒስቴር ወታደራዊ የውጭ ጉዳይ ምክትል ዳይሬክተር መግለጻቸውን የኮሪያ ማዕከላዊ የዜና ኤጀንሲ መዘገቡን አርቲ ኒውስ አስነብቧል። ባለስልጣኑ አክለውም ሰሜን ኮሪያ ከዋሽንግተን የሚደረገውን እንቅስቃሴ በዓለም አቀፍ መድረክ የተባበሩት መንግስታት የጸጥታው ምክር ቤት ህገወጥ የማዕቀብ ውሳኔን በማጥራት የሀገሪቱን ስም ለማበላሸት የጥላቻ ሙከራ አድርጋ ትመለከታለች ብለዋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ዋሽንግተን በሰሜን ኮሪያ ላይ አዲስ ማዕቀብ ልትጥል እንደምትችል መጠቆማቸውም ተነግሯል። ዩናይትድ ስቴትስ ለዩክሬን ተጨማሪ 400 ሚሊዮን ዶላር ወታደራዊ እርዳታ ልሰጥ አቅጃለሁ ብላለች። ይህም T-72 ታንኮችንና ሚሳኤሎችን እንዲሁም የአየር መከላከያዎችን እንደሚጨምር ሪውተርስ አስነብቧል። የፔንታጎን ቃል አቀባይ ሳብሪና ሲንግ ለጋዜጠኞች እንደተናገሩት ዩናይትድ ስቴትስ ከቼክ ሪፐብሊክ ለሚመጡት 45 T-72 ታንኮች እድሳት ለማድረግና አንዳንድ ሚሳይሎችን ለአየር መከላከያ ስርዓት ለማደስ የገንዘብ ድጋፍ እንደምታደርግ ተናግረዋል። አሜሪካ ከዚህ ቀደም በተመሳሳይ መልኩ ለኬቭ በቢሊየን የሚገመቱ የጦር መሳሪያ ድጋፍ ማድረጓን ዘገባው አስታውሷል። አብራችሁን ስላላችሁ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን የቢዝነስና ምጣኔ ሀብት ዘገባችን ወደ እናንተ ያልፋል። የዜናው አሳላፊዋ ደግሞ ባልደረባችን ተስሊ መሐመድ ነች። ወደዛው እናመራለን። አመሰግናለሁ። ጤና ይስጥልን ተመልካቾቻችን። አሁን በቀጥታ የቢዝነስና የምጣኔ ሀብት ዜናዎቻችንን ወደ እናንተ ማቅረብ ጀምራለሁ። የፌደራል ታክስ ይግባኝ ኮሚሽን ባለፉት 3 ወራት 202 ለሚሆኑ የግብር ይግባኞች ውሳኔ ሰጥቻለሁ አለ። ኮሚሽኑ የሩብ ዓመት አፈጻጸሙን አስመልክቶ መግለጫ ሰጥቷል። በሩብ ዓመት ውሳኔ ከተሰጠባቸው 202 መዛግብት ውስጥም 128 መዛግብት ከገቢዎች እንዲሁም 74 የሚሆኑት ደግሞ ከጉምሩክ ጋር የተያያዙ ናቸው ብሏል። ተጨማሪ አለን። የፌደራል ታክስ ይግባኝ ኮሚሽን በ2008 በአዋጅ የተቋቋመ መስሪያ ቤት ነው። ኮሚሽኑ የ2015 ሩብ ዓመት የእቅድ አፈጻጸምን አስመልክቶ መግለጫ ሰጥቷል። ኮሚሽኑ የ2015 የመጀመሪያ ሩብ ዓመት የስራ አፈጻጸምን በተመለከተ በሰጠው በዚህ መግለጫ ላይ የታክስ ከፋዩን ማህበረሰብ አቤቱታ በመቀበል ፍትሐዊና ፈጣን አገልግሎት እየሰጠው ነው ብለዋል። መግለጫውን የሰጡት የኮሚሽኑ ፕሬዚዳንት ሙልጌታ አያሌው ባለፉት 3 ወራቶች 202 ለሚሆኑ የግብር ይግባኝ መዛግብቶች ውሳኔ ተሰጥቷል ብለዋል። ኮሚሽኑ ውሳኔ ከሰጠባቸው መዛግብት ውስጥ 128 መዛግብት ከገቢዎች እንዲሁም 74 የሚሆኑት ደግሞ ከጉምሩክ ጋር የተያያዙ ናቸው ብለዋል። መዝገቦቹ የያዙት የገንዘብ መጠን አለ።
ከዚሁ መዝገብ 128ቱ መዝገብ ከገቢዎች ቀረበልን ሲሆን የያዘው የገንዘብ መጠን ወደ 404 ሚሊዮን 808 ብር ነው 808 ሺህ ብር ነው ከጉምሩክ ወደ 74 መዝገቦች ቀርበውልን ነበር የያዘው የገንዘብ መጠን 865 ሚሊዮን ነው በድምሩ የሁለቱ መዝገብ ወደ 1.4 ቢሊዮን የሚጠጋ ገንዘብ ነበር ይዞ የነበረው በዚሁ መሰረት ውሳኔ እንዲሰጥ ተደርጓል ኮሚሽኑ ያለፈው ሩብ አመቱ በቅድ ያዘውን ያሳካበት መሆኑን የጠቀሱት ፕሬዝዳንቱ ይህም ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ፈጻጸም የተመዘገበበት መሆኑን አንስተዋል ካለፈው አመት የዞሩ ወደ 354 መዝገቦች ነበሩን ባለፈው አመት ውሳኔ ሳይያገኙ የዞሩ አዲስ የተከፈተ 147 መዝገቦች ነበርን በድምሩ 501 መዛግብቶች ቀርበውልን ነበር በዚህ አመት ከነዚህ 501 መዛግብቶች ውስጥ 299 መዛግብቶች 55ቱ ለመልስ 242ቱ ለቃል ክርክር 2ቱ ለብይን ተቀጥረው ቀሪዎቹ 202 መዛግብት ለውሳኔ ቀጥረናቸው የነበሩ መዝገቦች ናቸው ለውሳኔ ከቀጠርናቸው 202 መዝገቦች ውስጥ በዚህ ሩብ አመት 202ቱ መዝገቦች ውሳኔ እንዲያገኙ ተደርጎ ባለፈው አመት የነበረና አፈጻጸም 99.4% ነበር አሁን ግን በመጀመሪያው ሩብ አመት ለውሳኔ ከቀጠር ነው 202 መዝገብ ውስጥ 202%ን በመፈጸማችን 100% አፈጻጸም አሳይተናል በተጨማሪም ኮሚሽኑ ዘመናዊ የዳታቤዝ ስርዓትን በመዘርጋት ህብረተሰቡ በያለበት ሆኖ የኦንላይን መረጃ እንደሚያገኝና መመዝገብ እንዲችል ለማድረግ እየተሰራ ነው ብሏል አንዱ ትልቁ የኮሚሽኑ ዋና ስራ ተደራሽ መሆን ነው ይሄ ኮሚሽን እንግዲህ ከሶማሌ ጫፍ ከአማራ ክልል ጫፍ እነዚህ ድንበሮች አካባቢ ከጉምሩክ ጋር ተያይዞ ከኮንትሮባንድ ጋር ተያይዞ ቅሬታ የሚያቀርቡ አካላት አሉ። እነዚህ አካላት የግድ አዲስ አበባ ድረስ መጥተው በ30 ቀን ውስጥ ከፍተው መዝገብ ሊደርሱ የማይችሉባቸው ሁኔታዎች አሉ። በዚህ ምክንያት የውሳኔ ተጠቃሚ ሊሆኑ እየቻሉ ነገር ግን በጊዜ ማጠር ምክንያት ተጠቃሚ ያልሆኑ ብዙ ሰዎች ስለነበሩ ይህን ችግር ለመፍታት ኮሚሽኑ በጅቶ በጀት ኤክሶካ ከሚባል አልሚ ድርጅት ጋር ውል ገብቶ ዳታቤዝ ገንብቷል እና የኦንላይን ሬጅስትሬሽንም ጀምሯል የንግድና ቀጠናዊ ትስስር ሚኒስቴር ከላኪዎች ጋር ስንዴን ኤክስፖርት ማድረግ በሚቻልባቸው ሁኔታዎች ላይ ውይይት አደረገ የንግድና ቀጠናዊ ትስስር ሚኒስቴሩ ገብረመስቀል ጫላ ኢትዮጵያ የርዳታ ስንዴን ከማስገባት አልፋ ጥራት ያለውና ደረጃውን የጠበቀ ስንዴ ወደ ውጭ ለመላክ ቅድመ ዝግጅት ያደረገች መሆኑን ተናግረዋል። ወደ ውጭ የሚላከው ስንዴ ከሀገር ውስጥ ፍጆታ የተረፈ መሆኑን የተናገሩት ሚኒስቴሩ ለዚህም የረዳ ዘንድ በመንግስት በኩል ከፍተኛ ትኩረት ተሰጥቶት እየተሰራ ነው ብለዋል። የንግድ ስርዓትና ፈቃድ አሰጣጥ ዘርፍ ሚኒስትር ዴታ ተሻለ በልሁ በበኩላቸው በዓለም አቀፍ ገበያ ተወዳዳሪ ሆኖ ለመቅረብ የጥራት ጉዳይ ለድርድር መቅረብ እንደሌለበትና ላኪዎችም ይህንን ከግንዛቤ ውስጥ ማስገባት ይኖርባቸዋል ብለዋል። ላኪዎችም ሀገሪቱ በፊት የነበራትን ገጽታ ተቀይሮ ከስንዴ አስመጭነት ወደ ላኪነት መሸጋገሯ የሀገሪቱን መልካም ገጽታ ለመገንባት መልካም አጋጣሚ በመሆኑ በዚህም ደስተኛ ስለመሆናቸውና የተጣለባቸውን ሀገራዊ ኃላፊነት ለመወጣት ዝግጁ ስለመሆናቸው ገልጸዋል ሲል የንግድና ቀጠናዊ ትስስር ሚኒስቴር ያወጣው መረጃ አመላክቷል። በ2014 ዓ.ም 1.3 ሚሊዮን ዶዝ የተሻሻሉ ዝርያዎች ለክልሎች መሰራጨቱ ተነገረ። በ2015 1.5 የተሻሻሉ ዝርያዎችን ለማምረት ቢታቀድም በሐምሌና ነሐሴ እቅድ አፈጻጸም 125000 ዶዝ ለማምረት ታቅዶ መፈጸም የተቻለው ግን 106000 ዶዝ መሆኑን የኢትዮጵያ የእንስሳት ልማት ኢንስቲትዩት የኮሙኒኬሽንና የሕዝብ ግንኙነት ስራ አስፈጻሚ ደበሌ ለማ ለአሻም ተናግረዋል። ተመረቀ በአጠቃላይ 1.3 ወይም ደግሞ 1,300,233 ዶዝ በ2015 እናመርታለን ብለን ያዝነው በእቅድ ደረጃ የተያዘው 1.5 ሚሊዮን ዶዝ ከዚህ ውስጥ ሐምሌና ነሐሴ እቅድና አፈጻጸሙ ስናይ እቅድ የነበረው በሐምሌ ወር ወደ 125,000 ዶዝ እናመርታለን ብለን ነው እቅድ የተያዘው የተመረተውና የተሰበሰበው ግን 106,233 ስለ አባላዘር ነው እያወረናለ ነው። ይሄ በእቅድ አፈጻጸም በመቶኛ ስታይ 85% አፈጻጸም ያሳያል። የአምሌ ወር ነው ይሄ። በነሐሴ ወር
በእቅድ ተይዞ የነበረው ልክ እንደ ሐምሌ ሁሉ 15000 ዶዝ ነው። በአፈጻጸም ስናይ 130,069 ዶዝ የተመረተው ማለት ነው በተግባር። በመቶኛ የእቅድ አፈጻጸሙ ስናይ 90.5 ኦር 91% አካባቢ አፈጻጸም ያሳያል። እንደ ሪፖርተራችን ተብለት ተስፋዬ ዘገባ ከሆነ የእንስሳት ልማት ኢንስቲትዩት በአጠቃላይ የምርት ዝርያ ማሻሻያዎችን ጨምሮ ከእንስሳት ተዋጽኦና ተረፈ ምርት የውጭ ንግድ 7 ሚሊዮን ዶላር በሐምሌና ነሐሴ ወር አግኝቻለሁ ብሏል። ነገር ግን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ዝቅተኛ ነው ብሏል። ለዚህም በተለያዩ የሀገሪቱ ክፍሎች የጸጥታ መደፍረስ ብሎም ድርቅ ያስከተለው ተጽዕኖ ለመቀዛቀዙ ምክንያት ነው ሲሉ ስራ አስፈጻሚው ገልጸዋል። የቻይናና እስያውያን ሀገራት የኢኮኖሚ ትስስር እየተጠናከረ ነው ተባለ። የደቡብ እስያ ሀገራት ማህበር ከቻይና ጋር በኢኮኖሚና በሌሎችም ዘርፎች ሁለትዮሽ ግንኙነትን ለማጠናከር የጋራ ስምምነት ከደረሱ ሰነባብተዋል። ይህም ለአሁኑ የቻይናና ሌሎች እስያ ሀገራት የኢኮኖሚ ትስስር ማደግ ምክንያት መሆኑን የቻይናው ዓለም አቀፍ ቴሌቪዥን ኔትወርክ ሲጂቲኤን ዘግቧል። እንደ ዘገባው ከሆነ ከቅርብ ዓመታት ወዲህ የሁለትዮሽ የንግድ ግንኙነት በከፍተኛ ሁኔታ ተጠናክሯል። የደቡብ እስያ ሀገራትም ባለፉት 2 ዓመታት ቻይና ትልቁ የንግድ አጋራቸው ሆናለች። እንደ አውሮፓውያን አቆጣጠር በ2022 በ10 ወራት ብቻ የሁለቱ የንግድ ልውውጥ 5.26 ትሪሊዮን ዩዋን ደርሷል። የቻይና አጠቃላይ የጉምሩክ አስተዳደር ከአንድ ቀን በፊት ባወጣው መረጃ እንዳመለከተው ቻይና ከእስያ ሀገራት ጋር ያደረገችው የንግድ ልውውጥ ከአጠቃላይ የውጭ ንግዱ 15.2% እንደሚሸፍን ተገልጿል። ተመልካቾቻችን ለዕለት ወያዝናቸው የቢዝነስና የምጣኔ ሀብት ዜናዎቻችን እነዚህን ይመስሉ ነበር። ዜናዎቻችንን ስለተከታተላችሁ እናመሰግናለን። በኔ በኩል ጨርሻለሁ። አሻም ለሁላችን። ለቢዝነስና ምጣኔ ሀብት ዘገባዎቹ ተስሊመን እናመሰግናለን። ክብራን ተመልካቾቻችን ለለቱ ያዝናቸው የአሻም ዜናዎች በዚህ ተቋይተዋል። ሃያሉ ለመነህና ዛሃራ መሐመድ ዜናዎቹን ስናሳልፍ ከእናንተ ጋር ቆይታ አድርገናል። ተከታይ የአሻም ሰናዶች ጋር መልካም ቆይታ እንድታደርጉን ጋብዛለን። በእኛ በኩል በዚህ ተሰናበትን። ሰላም ለኢትዮጵያችን ይሁን።